የኢትዮጵያ አየር መንገድ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ቻይናዊ ባለሀብት በኩባንያቸው አሊባባ ፋውንዴሽን ስም የአፍሪካ ሀገራት ራሳቸውን ከኮሮና ቫይረስ ስርጭት ይከላከሉባቸው ዘንድ የለገሷቸውን የሕክምና ቁሳቁሶች በቀጣዮቹ ከ8 እስከ 10 ቀናት ውስጥ ለ54ቱም የአፍሪካ ሀገራት አከፋፍዬ አጠናቅቃለሁ ብሏል። አየር መንገዱ የመጀመሪያውን ዙር የማከፋፈል ስራ መጋቢት 14 ምሽት ወደ ካርቱም፣ ካይሮ፣ አስመራና ጅቡቲ በማጓጓዝ ጀምሯል። በስፍራው ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ተከታዩን ጥንቅር አሰናድቷል። በዚህ ሰዓት የምንገኘው የኢትዮጵያ አየር መንገድ የካርጎ እና ሎጂስቲክ መጫኛ ስፍራ ተርሚናል ላይ ነው የምንገኘው። ቻይናዊ ባለጸጋ ጃክማ በአሊባባ ፋውንዴሽን ኩባንያቸው ስም ለአፍሪካ አህጉር ዓለምን እያነጋገረ ከሚገኘው የኮሮና ቫይረስ ስርጭት ለመከላከል የሚረዱ የተለያዩ የሕክምና መሳሪያዎችን ልገሳ ማድረጋቸው ይታወሳል። የኢትዮጵያ አየር መንገድም እነዚህን ቁሳቁሶች በብቸኝነት ለ54ቱ የአፍሪካ ሀገራት እያከፋፈለ ነው የሚገኘው። የኢትዮጵያ አየር መንገድ የካርጎና ሎጂስቲክ ማኔጅንግ ዳይሬክተር አቶ ፍጹም አባዲም ይህንኑ ጉዳይ አስረድተውናል። እንግዲህ ማኔጅመንቱ እንደምታየው አሁን ሙሉ በሙሉ 54 ሀገራት ለማገልገል ከቻይና እስከ የአገራቱ ድረስ ኢትዮጵያ አየር መንገድ ነው የሚያጓጉዘው ያለው። ይሄ የሚያሳየው ኢትዮጵያ አየር መንገድ ለአፍሪካ ሙሉ በሙሉ ደራሽ የሆነ አየር መንገድ ነው። ድሮም በአብዛኛው የአፍሪካ ሀገራት የኛ አየር መንገድ እስኪሉት ድረስ ነው። አሁንም ይሄንኑ ኃላፊነቱ ነው እየተወጣ ያለውና ከዚህም በኋላ ከዚህም በፊት እንደዚህ አይነት ቁርጠኝነትም አገልግሎትም እየሰጠ ነበረ። ከዚህም በኋላ ይሄንኑ አጠናክሮ እንደውም በበለጠ ይቀጥልበታል። በቀጣይስ ወደ ሌሎች ሀገሮች የሚደረገው ክፍፍል? ነገ ጠዋት ደግሞ በጠዋቱ እንደገና ከዚህ ከአዲስ አበባ ተነስቶ ጁባ ሳውዝ ሱዳን ይሄዳል። ከጁባ ኢንቴቤ፣ ከኢንቴቤ ኪጋሊ፣ ከኪጋሊ ቡጁምቡራ ደርሶ ወደ አዲስ አበባ ይመለሳል። አራት ሀገራት ነገ አሉ። በዛው ጎን ለጎን ደግሞ እንደገና ከአዲስ አበባ ናይሮቢ፣ ሉሳካ፣ ሀራሬ፣ ጆሃንስበርግ ያደርሳል ማለት ነው። 8 አገራት ደግሞ ነገ እናደርሳለን ማለት ነው። ሶ እንደዛ እያለ ከ10 ቀናት ባነሰ 54 አገራት ልናዳርስ ነው። አሁን የምናስብ ያለ ነው፣ እየተዘጋጀን ያለ ነው፣ እየሰራንም ያለ ነው። በአጠቃላይ ምን ያህል በረራዎች ያደርጋል እነዚህን እቃዎች ለማከፋፈል? እና ደግሞ የዚህን በረራ ወጪ የሚሸፍነው ማን ነው? የዚህን በረራ ወጪ የሚሸፍነው ከWFP ነው፣ የወርልድ ፉድ ፕሮግራም የሚባለው ማለት ነው። በበረራ በአራት ስታደርገው 54 ሀገራት ማለት ነው። ከ12-13 በረራዎች ያላነሰ እናደርጋለን። ግን አንዳንዱ 5 አንዳንዱ ደግሞ አነስ ያለ 3 እንደዚህ ልናደርግ ስለምንችል ከ10-15 በረራዎች እናደርጋለን። ከ8-10 ቀናት ይፈጅብናል ማለት ነው። ከጀርባ የምትመለከቱት የበረራ ቁጥር 3859ም የመጀመሪያውን የልገሳ የሕክምና ቁሳቁሶች ወደ አስመራ፣ ካይሮ እንዲሁም ጅቡቲ ይዞ ለመሄድ በመጫን ላይ ነው የሚገኘው። ይህንን ታሪካዊ ኃላፊነት እየተወጡ የሚገኙት ናይጄሪያዊ ካፒቴንም ስሜታቸውን ለኢቢኤስ አዲስ ነገር እንደዚህ አጋርተዋል። I am very pleased to be part of this operation to help humanity. I want to be very grateful to Ethiopian Airlines for giving me this opportunity to be part of this. These I will do for free anytime because this is part of effort to help in the fight of the coronavirus. I strongly believe that this effort by Ethiopia is commendable, it is laudable, it is something that should be applauded by the whole world for distributing these medical kits to all the African nations and even beyond. I am very grateful for being part of this team. I am not alone. It's a team of about 8 of us. I speak on behalf of every one of us. We are all very grateful for this opportunity and to contribute our own quota in the fight of the coronavirus. And we believe that with this kind of collaborative effort, we will definitely conquer this invisible enemy.